ዝግጅታችን ሞቅና ደምቅ እንዳደረክ እናንተ ጋር ይቆያል። የማርሸ ዳምጦ ደሞ ዛሬ ቆናችን አለች ነው ቀኑ ሙሉ አብራን ያለች በሷ ሙዚቃ ደሞ ትንሽ ራፍት ምሰድ። አዎ በርከት ያሉ አርቲስቶቻችን ቆይታቸውን ውጭ ሀገር ያደረጉ በቅርብ ወደ ሀገራቸው መጥተዋል። ከነሱ መካከል እንግዲህ የማርሸ ዳምጦን ስቱዲዮ ጠርተናል። ወደ በኋላ ላይ ከሷ ጋር ቆይታ እናደርጋለን። አሁን ግን ብዙዎች የሚያውቁት ተወዳጅ ሙዚቃዋን አንተ የኔ ነው አንተ የኔ የወንዶሽ አለ። አዎ ትንሽ ግን ብትልልን በጣም ደስ ይለኛል። ጭኑ ማቀጥ ያማር እንኳን በደህና መጣሽ። እንኳን ደህና ቆያችሁ። ደስ ብሎናል ዛሬ ስላገኘንሽ። ወደ በኋላ ላይ እንጫወታለን። አሁን ግን ሙዚቃውን ልንጋብዝ ስለሆነ ትንሽ በድምጽሽ ብትይልን ደስ ይለናል። እምባያጋቱ አይኖች ባይኖቼ ተስለው ዙሪያውን ጋርዶብ ምኑንም አላየው አየር ያጣው ያህል ነፍሴን ይጨንቃታል ቀኑም ሌቱም ከብዶ ዙሪያው ይደብታል ተከድኖ ይብሰልስ ገጼን አኮሰስኝ እኔ እስካንተ ወዲያ አይዞሽ ባይሚልኝ ስወራጫትራለው በንቅልፍ አልጋዬ ትራሴን ሲያርሰው የማይቆም እምባዬ አንተ የኔ ና የነፍሴ ግማች አንቺ የኔ አንቺ የኔ እንከታተል መልካም ቆይታ ይሁንላችሁ። ታሚያታ መኖር ያለ
unii besumage, tamiata.